አመሰግናለሁ። እንግዲህ እና ይሁሉ በጣም ነው እናመሰግናችሁ አይደል? ሰላም ሰላም፣ እንደምን አላችሁ? የናውጋ ከናሁን ቤተሰቦች እንደምን ሰነበታችሁ? ዛሬ ወደ እናንተ የቀረብኩላችሁ አዲሱ ዩቲዩብ ቻናል እናስተዋውቃችሁ ነው። አዲሱ ዩቲዩብ ቻናሌ እናውጋ ከናሁን ጋር ነው። እናውጋ ከናሁን ብዙ ፕሮግራሞችን አሰናድቶ እናንተን ይጠብቃል። ግን ከዛ በመቅረብ ዛሬ እንዲህ ብቻ እንሰራ አላሰብኩም ነበር ቪዲዮ። ምክንያቱም ከኔ ጋር መስራ አንድ ልጅ ነበረችና እኔ በማላቀበት መንገድ ቀረች እና ለምንም በቀረች አላቀም ስልክም ስደውል ያነሳችልኝ አይደለም። ኦሬዲ አሁን ዛሬ እንደምንቀርጽ ነበር የተቀጣጠረ ነው ግን ሰው አልተገኘችልኝ። ግን ያ ሞኔ ለእናንተ ለቤተሰቦቼ ብዬ ማሉን የለም ይሄው ብቻዬን ቀርጻለሁ። ግን ያው ከዚህ በኋላ ተምጣ አትምጣ አላውቅም። ዛሬ የደበረኝም ነው አንድ ቪዲዮ የምሰራ እና እሷ ቀረችብኝ፣ ምንም ላደርግ አልችልም። አላው ውድ የእናውጋ ከናሁን ጋር ቤተሰቦች፣ ያው እሱ እንዳለው አይደለም ያረፈድኩበት ምክንያት አለኝ። ይሄ ምክንያት ምንድነው? ቤተሰብ ምክንያት ነው። ቤተሰቦች ጉዳይ የሆነ የቤተሰብ ጉዳይ ገጥሞኝ ነው። ስለዚህ እናንተንም እሱንም ይቅርታ ጠይቃለሁ። እና በዚህ እናውጋ ከናሁን ጋር በፕሮግራማችን ብዙ አስተማሪና ቁም ነገር አዘል እንዲሁም ደግሞ ጨዋታ አዘል የሆኑ ፕሮግራሞችን ይዘን ወደ እናንተ እንቀርባለን ማለት ነው። ይሄን የዩቲዩብ ቻናላችንን እንዳልኳችሁ አረፍዳለች፣ ግን ብዙ ነገር አደባብሳ ልታልፍ አስባለች። ግን እኔ ምን ያህል እንደታገስኳት ምን ያህል እንደጠበኩኝ እናንተ ታውቃላችሁ፣ እናንተ ትፈርዱኛላችሁ። አይ እንግዲህ ያው እነሱም ይረዱኛል ብዬ አስባለሁ፣ አንተም ተረዳኝ። ያው የቤተሰብ ጉዳይ ነው። በነገራችን ላይ ይሄ የቤተሰብ ፕሮግራም እሱን የሚመለከተው ነበረ። ያው ሁለታችን ከምናረፍድ በሚል ነው እኔ ሄጄ ጨርሼ መጣሁት እና ይቅርታ ጠይቄያለሁ። ይቅርታ እንደምታደርጉልኝ አምናለሁ። ፕሮግራማችን እንቀጥላለን። እሺ ቤተሰቦች፣ ኦልሬዲ እሷ እንዳለችም ኦልሬዲ ከቪዲዮ በኋላ ጠይቃታለሁ። ኦልሬዲ የቤተሰብ ፕሮግራም ነው ብላኛለች። ከቤተሰብ የሚበልጥ ነገር የለም አይደል? እኔም ኦልሬዲ ውድ ቤተሰቦች እናንተ ናችሁ፣ እናንተም እንዳትታዘቡንና እንዳትጠባበቁን ብዬ ነው ፕሮግራም የጀመርኩት። እሷም አክብራ በቤተሰብ እኔም ይቅርታ አድርጌላታለሁ። በእናንተ ስም ለእናንተ ስም ይቅርታ አድርጌልሽ አመሰግናለሁ። እንግዲህ እና ይሄን ለዛሬ የያዝነው ፕሮግራማችን ምንድን ነው? እንደ መጀመሪያ ያሉንም ፕሮግራሞች ወደ እናንተ የምናስተዋውቅበት ቀን ነው። እናመሰግናለን። እሺ ቤተሰቦች፣ እሷ እንዳለችም ብዙ ፕሮግራሞችን ለእናንተ አሰናደናል። ከዛ ፕሮግራሞቻችን መሀልም በጥቂቱ እንበላችሁ። እናውጋ ከናሁን ለእናንተ ከሚያሰናዱ ፕሮግራሞች አሪፍ የሆኑ ወጣቶችን ለእናንተ እንጋብዛለን። ይህ ተሞክራቸውንም ይናገሩናል፣ ያለፉበትንም ያጫውቱናል፣ የልምድ ተሞክሯቸውንም በሳቅ መልክ በተለያዩ ፕሮግራሞች ያዋዝናል። ምን ይሄ ብቻ ብዙም አለ። የላይፍ ስታይላቸውንም ያስተምሩናል፣ ያለፉበትንም ስኬታማ የሆኑበትንም ሚስጥርም ለእናንተ ይነግሩናል። ሹክ ይላሉ። ይህም ለእናንተ ብቻ ነው የሚናገሩ፣ ለእናንተ ብቻ ነው። በሚስጥር ነው እሁሉ የሚሆነው እዚህ ቤት ውስጥ ነው። እናውጋ ከናሁን ቆንጆ ፕሮግራሞችን አሰናዷል። ቅድም እንዳልኳችሁ ነው፣ ሌላም አለ እንዳልኳችሁ ነው። ፕሮግራማችን የሚሆነው የመጀመሪያው ፕሮግራም የሚሆነው ከኔ ይማሩ የሚለው ፕሮግራም ሲሆን ይህም ማለት ምንድን ነው? እንግዶችን እየጋበዝን ወደ እናንተ አስተማሪ የሆኑ ፕሮግራሞችን ሰዎች ከራሳቸው ልምዳቸውን የሚያጋሩበትና የሚያስተምሩበት ፕሮግራም ይሆናል። ሰፋ ባለመልኩ እንግዶችን እየጋበዝን ወደ እናንተ የምናቀርብ ይሆናል ማለት ነው። ሰርፕራይዝ ይደረግልን የምትሉ ሰዎች ካሉ ሰርፕራይዝ እናደርግላችኋለን። እንደናንተ ሆነንም እናዝናናችኋለን። ምርጥ ጊዜም ከነሱ ጋር እናሳልፋለን። እናስደነግጣችኋለን። ማስደንገጥ ሲባል የደስታ ማስደንገጥ ነው። ባላሰቡበት መንገድ ፕሮግራማቸውን ወይም ቀናቸውን ሰርፕራይዝ እናደርጋችኋለን። ከነሱ ጋር እንዝናናለን፣ ደስታቸውንም እንካፈላለን። ይህ የሚሆነው እኛ ጋር ነው። ኮመንት ላይ ሀሳብ አስተያየቶቹን ይግለጹልን። እናውጋ ይቀጥላል። ሌላኛው ፕሮግራማችን የሚሆነው ደግሞ የተለያዩ ወጣቶችን እያመጣን እየጋበዝን ማለት ነው አዝናኝና ቁም ነገር አዘል የሆኑ ጨዋታ የቀላቀሉ ፕሮግራሞችን ወደ እናንተ እናደርሳለን ማለት ነው። ስለዚህ በፕሮግራማችን ላይ ቁም ነገር አዘል የሆኑ ጨዋታ አዘል የሆኑ ወጣቶችን የሚያስተምሩ የተለያዩ ፕሮግራሞችን ይዘን ወደ እናንተ እንቀርባለን ማለት ነው። ስለዚህ ከእናንተ ጋር ከእናንተ የሚጠበቀው ከኛ ጋር መሆን ነው ማለት ነው። እናመሰግናለን ቤተሰቦች። ይህ ሁሉ ለእናንተ ነው ያሰናደነው አይደል? አዎ በትክክል። እነሱም ሳይሰለችውን
እንግዲህ እናንተን ለማስደሰት ማናደርገው ነገር የለም ስለዚህ እናንተ ደግሞ ትኩረት ሰጣችሁ ፕሮግራማችንን እንድትከታተሉ በትህትና እንጠይቃችኋለን ማለት ነው። አዎ ይሄ ሁሉ ግን የሚሆነው በቅርብ ቀን አይደል? አዎ በትክክል በቅርብ ቀን ወደ እናንተ እንደርሳለን ማለት ነው። ያ እሺ ለዚህ ሁሉ ላይክ ሼር ሰብስክራይብ ለማድረግ አግርምታችሁን ይግለጹ አይደል? በትክክል ይሄንን የእናውጋ ከናሁን ጋር የተኛውን ፕሮግራማችን ላይክ ሼር ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጠይቃችኋለን። ለዚህ ሁሉ በጣም ነው እናመሰግናችሁ አይደል? በትክክል በቅርብ ቀን ይጣበቁ እንገናኛለን እንወዳችኋለን።